ከመከላከያ ሚኒስቴር የተበረከተው የ2 ሚሊዮን ብር ድጋፍ በአማራ ክልል በሰሜን ሸዋ ዞን ባጣዬና በኦሮሞ ብሔረሰብ አስተዳደር ዞን ተፈጥሮ በነበረው የጸጥታ ችግር ለተፈናቀሉና ለተጎዱ ወገኖች የሚውል ነው። ድጋፉን የሰጡት የመከላከያ ሚኒስትሩ ዶክተር ቀና ያደታ በገንዘብ ርክክብ ወቅት እንደተናገሩት ሚኒስቴር መስሪያ ቤቱ ሀገርን ከወራሪ ኃይል ከመጠበቅ ባሻገር ሀገር ውስጥ የሚፈጠሩ ሰው ሰራሽም ሆነ የተፈጥሮ አደጋዎች ሲከሰቱ ማህበራዊ ኃላፊነቱን በመወጣት ላይ እንደሚገኝ ነው የተናገሩት። በግጭት ለተፈናቀሉት የሚውል 2 ሚሊዮን ጥሬ ገንዘብ ሰጥቷል። የተፈጥሮ አደጋና ሰው ሰራሽ አደጋዎች በሚያጋጥሙ ጊዜም ከህዝቡ ጎን ሆኖ ሲሰራ ቆይቷል። ለምሳሌ ያክል የጎርፍ አደጋ ሲያጋጥም የአንበጣ ወረርሽኝ ሲኖር በአጠቃላይ ሰው ሰራሽና ተፈጥሯዊ አደጋዎች በሚያጋጥሙ ጊዜ የሰራዊቱ የሀገር መከላከያ ሰራዊት የራሱን አስተዋጽኦ ሲያደርግ ቆይቷል። የሀገር መከላከያ ሰራዊት ከብሔርና ሃይማኖት ልዩነት የጸዳ አገልግሎትን እየሰጠ መሆኑን የተናገሩት ሚኒስቴሩ የሀገር መከላከያ ሰራዊት በሀገሪቱ የተለያዩ አካባቢዎች የሚፈጠሩ ችግሮችን ለመፍታት እየጣረ ያለ ኃይል በመሆኑ ሁሉም ዜጋ ከመከላከያ ኃይሉ ጎን እንዲቆምም ጥሪ አቅርበዋል። ሰራዊታችን የሀገር መከላከያ ሰራዊት እንደሚታወቀው ከማንኛውም ዘር ሃይማኖት ልዩነት ውጭ ሆኖ ማለት ዜጎችን ኒውትራሊ በውክልነት የሚያገለግል መሆኑን በተግባር ሲያረጋግጥ ነበረ። ይሄ የተደረገው ስጦታም ትልቅም ባይሆን ይሄንን የሚያመላክት ነው ማለት ነው። ድጋፉን የተረከቡት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ በአሁኑ ሰዓት በክልሉ 565,000 ስደተኞች እንደሚገኙ ተናግረዋል። የሀገር መከላከያ ሰራዊት ችግሮች ሲፈጠሩ ፈጥኖ የሚደርስ መሆኑን የገለጹት ምክትል ርዕሰ መስተዳድሩ ህዝቡም ከመከላከያ ሰራዊት ጎን በመቆም ያንዱ መጎዳት የኔም መጎዳት ነው ብሎ መከላከል እንደሚጠበቅበትም ጠቁመዋል። የሀገር መከላከያ ህዝቡን ፈጥኖ በመድረስ ከአደጋ መታደግ ብቻ ሳይሆን በሌሎችም በደረሱበት ችግሮች ሁሉ አብረን እንቆማለን የሚለውን መልእክት ለማስተላለፍ ቅድሚያውን በመውሰዳቸው በተፈናቀሉት ዜጎቻችን ወገኖቻችን ስምና በክልሉ መንግስት እጅግ የከበረ ምስጋናዬን ማቅረብ እወዳለሁ። በሁሉም ክልሎች ያሉ ፖለቲከኞች፣ የመንግስት ኃላፊዎች፣ ዜጎች በሙሉ በአንድ ቦታ በየትኛውም የኢትዮጵያ ቦታ የሚከሰተው ችግር የኔ ነው ብለን በመነሳት ችግሮቻችንን በአንድ ላይ ቆመን እንድንቀርፍ የመከላከያ ሚኒስትር ያደረገውን ድጋፍም እንደ ተምሳሌትነት በመቁጠር እነዚህ የወደሙ ከተሞች፣ የፈረሱ የተቃጠሉ መንደሮች፣ የተፈናቀሉ ህዝቦች ወደ ቦታቸው ተመልሰው ለሀገር መፍረስ መባቻ አመላካች ሳይሆኑ የምንቀጥል የምናድግ የምንበለጽግ መሆናችን የትንሳኤ ተምሳሌት ማድረግ ይጠበቅብናል። ባጣዬና አካባቢው በተፈጠረ የጸጥታ ችግር ምክንያት ከአካባቢው የተፈናቀለው ህዝብ ቁጥር ከፍተኛ በመሆኑ የክልል መንግስታትም ሆኑ ተቋማት የመከላከያ ሚኒስቴር አርያን በመከተል የተፈናቀሉትን ለማቋቋም ማገዝ ይኖርባቸዋል ብለዋል ምክትል ርዕሰ መስተዳድሩ።